አላት ሰሞኑን ነገ ሚለውን የሚጠይቁና የሚያስሰዋሉ በተመልካቹ የተወደደ የመጣው ሩብ ጉዳይ ቲያትር በሀገሪቱ የቲያትር ታሪክ የመጀመሪያ የሆነውን የ8 ቀን ከሁድ እስከ ሁድ ምርቃት ሊያካሂድ ነው። ከነገ ነሐሴ 9 ይጀምራል። ደራሲው ቴድሮስ ከአረጋይ ጋር ነው የደወልነው። እንደምን አምሽተሃል ቴዲ? እንደምን አላችሁ ቴዲ? አለን። እሺ ይመስገን። ያው ከሁድ እስከ ሁድ የሚለው ሀሳብ ነው ለየት ያለውና ከሱን ጀምር። አዎ እንግዲህ የተሳይ ቲያትር ኢንተርፕራይዝ ነው ቲያትሩን ለመድረክ ያበቃው እና ካሁን ቀደምም ነቃሽ ሚል ቲያትርን 3 የተለያዩ ቦታዎች ላይ አስመርቀው ነበር እና ከዛ በኋላ ደግሞ አንድ ሰዓት ላፊ ሚል ቲያትር ነበረኝ እሱን ተፈራ አዘጋጅቶት ኢንተርፕራይዙ ፕሮዲውስ አድርጎ ነበርና ልክ እንደዚህ በርከት ላሉ ቀናት የማስመረቅ ሐሳብ ነበረው በፊትም። ግን አጋጣሚ ሆኖ ቲያትሩ ወጣበት ጊዜ ደግሞ ኮቪድ የገባበት ጊዜ ሆነ። ያ ሁሉም ዝግጅት ሲል እሱም ሐሳብ ቀረና አሁን ሩብ ጉዳይ ወደ መድረክ ሲመጣ ደግሞ ቲያትሩ ተመልካችም ጋር ያለው ነገር ጥሩ ነው። ስለዚህ ለምን እኛው ቲያትር ላይ ተግባራዊ እናረጋውም የሚል ሐሳብ መጣ። እንግዲህ በዛ መሰረት ከነገ ጀምሮ ለአንድ ሳምንት ያህል ለ8 ቀናት ከሁድ እስከ ሁድ የመረቃ ፕሮግራም ይቀርባል። ቀደም ሲል አንቺም እንዳልሽው እንግዲህ ቲያትር እንደዚህ የተለመደ አይደለም። ቲያትር በባህሪ አስቸጋሪ ነገር አለው። ራሱ አሁን ከሁድ እስከ ሁድ ነው ሲባል ፋናያን በየቀኑ መስራት በጣም አድካሚ ነገር ነው። ቲያትሩ ስለሚፈልጉት ነው እንጂ እንደሚገመተው አይደለም። አሁን ተመልካች የሁለት ሰዓት ቲያትር ሲያይ እዛ ጋር ተው ነው ከዛ ወደ ቤታቸው ሄደው እዛው ጋር የሚረሱት ነው የሚመስለው። በጣም ጉልበት ይፈልጋል እና በየቀኑ ቲያትር መስራት በጣም ከባድ ነገር አለ እና እሱ እንግዲህ ተዋንያንም ያው ስራውንም ይወዱታል። እንደገና በቃ በዚህ መሰረት የበለጠ አሁን ያለው የቲያትር ሁኔታ መነቃቃትም ስላለ ሌሎችም ጥሩ ጥሩ ቲያትሮችን እየመጡም ስለሆነ አሁን ባዝሎን በሳሎን እንግዲህ 21 አመት ሙታል አሁን እሱ መድረክ ላይ ነው። ብዙ ቲያትሮች እንግዲህ እንኳን የሌላ ሰው የውድነ ራሱ በጣም በጣም በርካታ ስራዎች ኦልሞስት ሁሉም ቲያትሮቹ እየወጡ ወርደዋል ባዝሎን በሳሎን መድረክ ላይ ያለ። ከዛ ደግሞ የኮከቡ ሰው የሚልም ቲያትር በብሔራ ቲያትር አለ። የአዩ ፈንገስም አንድ 3 ሳምንት ገደማ ሆነው ቅዳሜ ቅዳሜ ማታ አለ። እንግዲህ ደግሞ ሩብ ጉዳይ ደግሞ ሌላው አማራጭ ይሆናል። እንግዲህ ከሳ የምናደርገው ቲያትርና ባህል አዳራሽም ሀገር ፍቅርም የእድሳት ጊዜያቸውን ጨርሰው ደግሞ ሌላ አማራጭ ይኖራሉ ብለን ነው እንግዲህ የምንጠብቀው። ሌላው ግን ቅድም ያልከው አድካሚ ነው ነው ብዙ ቲያትረኞች እንደውም ከሰሩ በኋላ ወይ ጥሩ እንክብካቤ ይፈልጋሉ፣ ምግብ ይፈልጋሉ፣ ረፍት ይፈልጋሉ። ምክንያቱም በቀጥታ እዛ ጋር ጉልበታቸውን አቅማቸውን የሚጠቀሙበት ነው። መናገር አክት ማድረግ ከባድ ይሆናል። ደብል ካስት ኖሯቸው ነው የሚሰሩት ወይስ 8ቱንም ቀን ዋናዎቹ ጸባሪያት ናቸው? 8ቱንም ቀን ራሳቸው ናቸው የሚሰሩት? አዎ ራሳቸው ናቸው። አዎ ስለዚህ ለነሱም አንድ ቻሌንጅ ነው። አዎ ለዚህ ተዘጋጅተውበታል በል? አይ ተዘጋጅቷል ተዘጋጅቷል። እንግዲህ እዛው ምረቃው ላይ ደግሞ እንግዲህ ምንድነው ቲያትሩ ብቻ ነው በየቀኑ ምንድነው አሳይቶ ተመልካቹ ጋር መለያየት ነው ቢባል በእያንዳንዱ እለት የተለያዩ ትልልቅ እንግዲህ በሀገራችን ቲያትር ውስጥ በተለይ ትልልቅ ድርሻ ያላቸው በሌላም ሀገራዊ አስተዋጽኦ ትልልቅ ድርሻ ያላቸው ሰዎች እየተገኙ ለሙያተኞችም አበባ ለምሳሌ የመጀመሪያ እሁድ ጋሽ አያና ሙላቱ የክብር እንግዳው እና 8ቱንም ቀን የተለያዩ የክብር እንግዳዎች ይኖራሉ ለሙያተኞችም አበባ ይሰጣሉ ምረቃም ስለሆነ። ከዛም ሌላ ደግሞ እንግዲህ አንድ ከሆኑ ወራት በፊት የወጡ የፍልስምና 5ና 6 መጽሐፎች አሉ። እነሱ ደግሞ በተለየ ሁኔታ ለዚሁ የምረቃው ፕሮግራም ተብሎ 40% ቅናሽ ተደርጎባቸው እንግዲህ 200 ብር የነበረውን በ120 ብር 180 የነበረውን በ110 ብር እዛ ሩብ ጉዳይ ሊያዩ ለሚመጡ ተመልካቾች በልዩ ሁኔታ ይቀርባል ማለት ነው። ለሽያጭ ይቀርባል።
እሺ ከዛው እጪ አሁን ሩብ ጉዳይ አዲስ ነገር ጨምሮ ነው የሚመጣው ወቅታዊ ሆኑ ነገሮችን ያገናዘበ ወይስ ደግሞ የበፊቱ ያለው ነገር ነው እንዲቀጥል ያደረከው? አይ ምንም ከወቅት ጋር የሚሄድ አዲስ የተጨመረ ነገር በስክሪፕት ደረጃ ምንም የለም። አጋጣሚ ሆኖ ደግሞ ሳምሶን ታደሰ፣ ዴቪ ሸዊስ ከበደ፣ ህይወት አራጌ አሁን በፊት የነበረውን ቲያትር ላይ ነበሩ። አሁን ደግሞ ትግስት አለሙና ሄኖክ ብርሃኑ ሁለቱ ናቸው እንደ አዲስ የተጨመሩት እና አሁን ከወቅቱ ጋር እንዲሄድ ምናምን ምንም በዛ የተባለ ነገር የለውም። እንዳለ ቲያትሩ ራሱ ነው የሚቀርበው። ያለውን ታሪክ ይዞ ነው የሚመጣ። ያለውን ነው። ምክንያቱም አንዳንድ ጊዜ አንዳንድ የቲያትር ቅርጾች እንደዚህ ለሁኔታዎች የሚመጡ አሉ። ያኛው ግን በወቅቱ በዛን ጊዜ የተነሳው ሀሳብ በቲያትሩ የተነሳው ሀሳብ የትኛውም አመት ላይ በየትኛውም ጊዜ ላይ ሊያጋጥም የሚችል ነው። ለምሳሌ የዛሬ 50 ዓመት የቲያትር ሁኔታ ቢባል በዛን ጊዜ እንዲሁ እንዳለ ሆኖ ሊቀርብ ይችላል። እንግዲህ አገላለጽ፣ የሀሳብ የሁኔታዎች ለውጥ ከሌለ በስተቀር ታሪኩ ዩኒቨርሳል የሚባል ቲም ያለው እንግዲህ እንዳለ ነው የሚቀርበው እና አንዳንድ ቲያትሮች ደግሞ በባህሪያቸው ወቅት ከወቅት ጋር እንዲያያዙ የሚያመች ነገር አላቸው። ይሄ ግን ምንም ከወቅት ጋር የተገናኘም ከበፊቱ በስክሪፕት ደረጃ የተለወጠ ለውጥም ምንም የለው። ሌላው ቲያትር ስለ ቲያትር ካነሳ ነገር እንግዲህ አሁን ላይ ያለው ትውልድ ያላያቸው ግን ቀደም ብሎ በትንሽ እድሜ ልዩነት እንኳን ያያቸው ያጣጣማቸው ቲያትሮች አሉ እና ያው በእድሜም ሁኔታ ሊሆን ይችላል ቲያትር ቤት መሄድ ሳይችል ቀርቶ እንደዚህ አይነት ቲያትሮች ድጋሜ ወደ መድረክ የሚመጡበት እድል ባይኖር እንኳን ዶክመንት የማድረግ ነገር እንዴት ነው የማስቀመጥ እንዲህ ነበር የተሰራው የሚለው ነገር ምክንያቱም ላይቭ መድረክ ላይ ነው የምናየው ቲያትርን ከዛ በኋላ ሌላ ምርጫ አይኖርህም እና ዶክመንት የማድረግ ነገር አለ። አንተ ጋር ዶክመንት የተደረጉ በደንብ የተቀመጡ ተቀርጸው የተቀመጡ የስቴጅ ስራዎች የለም? እውነት ለመናገር እንግዲህ አሁን ይሄ አራተኛዬ ነው መድረክ ላይ ምንም የሁሉም የለኝም ከስክሪፕታቸው ውጪ። እንግዲህ ይሄኛው የተቀረጸ ነገር ነበረው። አሁን በምን ደረጃ ላይ እንዳለ የተቀረጸ አላውቅም እንጂ አስቀርጸነዋል። ከዛ በተረፈ ግን ራሱ ስክሪፕቱ ነው እንደ ዶክመንት የሚያዘው እንጂ ቀርጾ የማስቀመጥ ነገር ብዙ ልምድም የለም። ብዙዎቹ ቲያትሮችም የላቸውም። ግን ይሄ ለምን ይጠቅማል? አንዳንድ ጊዜ ለምሳሌ ይህን ቲያትር የዛሬ 10 ዓመት ወደ መድረክ እንደገና ቢወጣ ቢባል በቀላሉ ፊልሙን ብቻ በማየት የተቀረጸውን ነገር በማየት ለምን ለዝግጅት እንዳያስቸግር አድርጎ ማቅረብ ይቻላል። ዶክመንት መያዙ ምን ጊዜም ጥሩ ነው። ግን ያው እንደ ግል ድክመት ሆኖ እንደ ብዙዎቹ ስራዎች ሁሉ ዶክመንት የለውም። ብዙዎቹ ስራዎች የኔ ብቻ ሳይሆን የሌሎቹም በእንግዲህ ከዛ በኋላ ሊወጣ ሲል አንዳንዶቹ እንደውም ቲያትሮች አጋጣሚ ወደ መድረክ እንዲመለሱ ተፈልጎ ስክሪፕትም የለም። ስክሪፕት ራሱ የጠፋባቸው እና ከዛ የዛን ጊዜ እነማን ናቸው የሰሩት ተብሎ ተዋንያኑ ጋር ሄዶ ታስሶ ምን ብሎ ከዛ በቃ ማንም ተዋናይ ጋር ይጠፋና በቃ ምንም ማድረግ አይቻልም ተብሎ የቀረ። ይሄ በጣም ያሳዝናል። ምክንያቱም በጣም ነው የሚደከምበት የመድረክ ስራ። ከዛ ውጪ ደግሞ የመድረክ ስራ ላይ የተዋናዮቹንም ብቃት ጭምር የምንመለከትበት ነው። የተለየ ብቃታቸው የሚታይበት ጭምር ነው እና የተለየ ብቃት ነው። ከፊልምም አንዱ የሚለየው ደግሞ እሱ ደግሞ አሁን ዘመኑ ይፈቅዳል። በቀላል አማራጮች እንዴት ሰንጄ ለያዘው የሚለውንም እንድታይ ያደርጋል። መማሪያም ጭምር ይሆናል ለሌሎች እና ካልሆነ በስተቀር ይህ ምንም ምክንያት የለውም። አሁን በስክሪፕት ደረጃ አሁን የኮምፒውተር ዘመን ነው። አንዴ ከተጻፈ በቃ የሆነ ቦታ ላይ ማስቀመጥ ይቻላል። ብዙ ሰዎች እንዲኖር ማለት ይቻላል እና ይህንን በፊልምም ለመቅረጽ ምንም ችግር የለውም። በተለይ እንደ ዶክሜንት ለመያዝ በቃ በፊልም ቀርጽ ማስቀመጥ ይቻላል። ወደዛ ደግሞ ከተገባ እንደ የሆነስ ተቋማ ራሱ አያስፈልገም ወይ? ለምሳሌ ባለፉት 20 ዓመት ባለፉት 10 ዓመት ባለፉት 50 ዓመት ምን ምን ቲያትሮች ቀርበዋል ቢባል አሁን ለምሳሌ ዩኒቨርሲቲ ተማሪዎች አሉ እና ጥናቢሉ በቃ አይገኝ
ቋት ይለ በቃ እሱ ግን እንዳልኩሽ ቴአትር ቤቱ ራሱ ለምሳሌ አንደኛው ብሔራዊ ሚውድ አገር ፍቅር ማዘጋጃ አንቀደም አጋጥሞ ያውቃል። እንትን ቴአትር እንስራው ተብሎ ወይ ደራሱ ሞቱ ይሆናል ተዋናዮቹ በህይወት አይኖሩ ተዋናዮቹም ጋራ በቃ በአይን እንቻኔ ጋር ነበር ይላሉ። በወቅቱ እዛ ተበታትኖ ይቀራል። ከዛ ሁሉ ሰው አንዱ እንኳን ዶክመንቱን ያውቃል። እና የሆነ ቦታ ራሱ ለምሳሌ ብሔራዊ ቴአትር ድሮ እንደነበረ አውቃለሁ። አሁን ብሔራዊ ቴአትር የወጡ ቴአትሮች ከውጭ ልክ እንደ ሩ ጉዳይ ከውጭ የመትሆኑ የራሱ ቴአትሮች የሆነ ሰው ማጥናት ቢፈልግ ገብቶ በቀላሉ የሚያወጣቸው ስክሪፕት ቢያንስ ሊኖር ይገባል። በፊት ደግሞ እንደው አሁን እንደዚህ ቪዲዮም ሳይፈለጥም በቪዲዮ ራሱ እየተቀረጹ የተቀመጡ ቴአትሮች ነበሩ። ግን ተቋማዊ ስላልሆነ ሁሉም የኛ ስራ አንድ ወቅት ላይ እንግዲህ እዛ ህዝብ ግንኙነት አካባቢ ጠንካራ ያለ ሰው ከመጣ እሱ ወቅት ተቀርጾ ምናምን ይቀመጣል። ከዛ ደግሞ ያ ሰው ሲቀየርና ሌላ ሰው ሲመጣ አልሶ ዶክመንቶቹም ይበታተናሉ፣ አዳዲሶቹም አያያዙም። ግን ይሄ ለሀገርም በጣም አስፈላጊ ነው። ከብዙ ድካም ያላቅቃል። ለምሳሌ አሁን እንደውም በተጨባጭ ብነግራችሁ አሁን ሩብ ጉዳይ መልሶ ተፈራ ሲያዘጋጀው እንግዲህ በፊት ይህ ስክሪፕት ብዙ ጊዜ ከስተካክሎ ተጨማምሮ ምን ተብሎ ከዛ ግን መጨረሻ ላይ የተጻፈ ነበር እና በመሀል እዚህ ጋር እኮ እንደዚህ አልነበረም የምንለው ስክሪፕቱ ሌላ ነው የሚለው ግን እንዲህ በዝግጅት የተጨመሩ ነበሩ ስክሪፕቱ ላይ ግን የሌሉ አይ እዚህ ጋር ግን የሆነ ነገር ነበር የምንለው ብሎ እንግዲህ በወቅቱ ላይ አስታውሱ ይችላሉ። አይ በቃ እንግዲህ በስክሪፕቱ መሰረት የሚል ይባላል እና እዚህ እኛም ላይ ራሱ ችግር ነበረ ዶክመንት አለመያዙ ለማነጻጸር አይቻልም እና ይሄ የሀገር ችግር ነው በቃ ባለቤትም የሌለው ነገር ነው የሚሆነው። እንግዲህ ለምሳሌ አሁን ቴአትርና ባላደራሽ በጣም በተለየ ሁኔታ እየታደሰ ነው ያለው። እንግዲህ ልክ የቴአትር ቤት ቀጥሎ ስራውን ሲጀምር እንደ ህንፃው ወለሉ መድረኩ ብቻ ሳይሆን አሰራሩም ራሱ ተቀይሮ እንደ ኬትም ተብሎ እንኳን ዶክመንቶች የሚሰባሰቡበት ጊዜ ቢፈጠር ጥሩ ነው ብዬ አስባለሁ። ደግሞ ያስፈልጋል፣ ክምችት በጣም ያስፈልጋል። የድምፅም የጽሁፍም የምስልም ክምችት ቴአትር ቤቶች መጥፋት የለበትም። በጣም ያስፈልጋል። ምንም ጥያቄ ውስጥ የሚገባ ነገር እንግዲህ በቀጣይ ቴአትሮች ላይ በደንብ ታስብበታለህ። ቢያንስ በግል ዶክመንት አድርግ ቴዲ። ቢታሰብ ጥሩ ነው። ምክንያቱም ያስፈልጋል ብቻ ሳይሆን ወደ ዲጂታሉ ዓለም እኮ ደግሞ እየመጣን ያለ ነው። በጣም ቀላል ነው ይሄን ነገር ማድረግ አሁን ላይ በጣም ቀላል ነው። ለምሳሌ ሩብ ጉዳይ እንዳልኩሽ አንድ ጊዜ እነ ቢኒያም ወርቁ ካሜራ ይዘው መጥተው ተቀርጿል። አሁን እሱን በደንብ ዶክመንት ማድረግና ማስቀመጥ፣ ከዛ ሌሎቹም ቴአትሮች ላይ ደግሞ እንደዚህ ወደ ምረቃው ሰዓት ላፊም እንግዲህ ከሆነ ጊዜ በኋላ ደግሞ እንደገና ይወጣል። ያኔ በኮቪድ የቆመው ለምሳሌ እሱንስ ዶክመንት ማድረግ ሌሎቹንም እንደዚህ ማድረግ እንግዲህ በተቻለ ይሞከራል። እንግዲህ አሁን እንደምናወራው ከቀለለ ሞክራለሁ ብዬ አስባለሁ። ቆንጆ። ስለዚህ ከእሁድ እስከ እሁድ የነገው ብሔራዊ ቴአትር ነው። ቀጥሎ ያሉት እዛው ብሔራዊ ቴአትር ናቸው ወይስ ሌላ ቦታ ነው የሚታየው? አይ አሁን የነገው እሁድ ብሔራዊ ቴአትር ነው። ሰኞ አለም ሲኒማ፣ ማክሰኞ እንደገና ቋሚ ብሔራዊ ቴአትር ፕሮግራም አለ። ሮብ አዶት ሲኒማ፣ ሐሙስ አለም ሲኒማ እንደገና እሱም ቋሚ ፕሮግራም ነው። አርብና ቅዳሜ አምባሳደር ቴአትር፣ ከዛ የመዝጊያው ደግሞ ሳምንት እሁድ ደግሞ እዛው ብሔራዊ ቴአትር ነው ማለት ነው። ሰዓቶቹ ተመሳሳይ ናቸው። ሰዓቶቹ 12 ሰዓት ናቸው። 12 ሰዓት እንግዲህ ይህም ምናልባት ምን ጥሩ ጎን ይኖረዋል። አንዳንድ ጊዜ እንዲህ ፖስተር ማስታወቂያም ሲሰራ፣ ፕሮሞሽን ሲሰራ ሶሻል ሚዲያው ላይ ማክሰኞ ነበር ለምሳሌ ማክሰኞ 11 ሰዓት ላይ ስራ አለ እኮ ስራ ከስራ ሰዓት ሰርቀን ካልወጣን ለማየት አይመችም የሚሉ ሰዎች ነበሩ። አንዳንዶቹ ቦታ አያመጣቸውም ሰዓቱም ቀኑም። አንዳንድ ሰው ማክሰኞ ማየት ይችላል። አሁን ይሄ ግን ቅዳሜም እሁድም የተለያዩ ቦታዎች ላይ ስላሉ እንግዲህ ቴአትሩ ማየት ለፈለገ ሰው አማራጮችም አሉ። ተመልካቹ ወዳለበትም በተወሰነ እንግዲህ ለመሄድ ተሞክሯል።
አጋራሾቻችን ያሉት እንግዲህ መሃል ከተማ ላይ አንድ ችግር እሱ ነው። ግን እነሱ ያሉበት ቦታ ላይ ለመሄድ ተመክሯል። ይህ እንግዲህ አንድ አማራጭ ይሄ ያስባል። በጣም ጥሩ። በጣም እናመሰግናለን ቴድሮስ ተክለ አረጋይ። እንግዲህ እንታደማለን አንዱን ቀን መርጠን። እኔም በጣም አመሰግናለሁ እንድታወሩ እዚህ አጋጣሚ ደግሞ ጋብዛለሁ። እሺ ቴዲ እናመሰግናለን። መልካም ምሽት ይሁንልህ። እሺ አሜን አሜን። እሺ ታዛን ነው የሰማችሁ ያላችሁት ፋን ኤፍኤም 98.1 ላይ እንቀጥላለን እስከ 3 ሰዓት። ያው ሩብ ጉዳይ ተመልሶ መጥቷል። ከውድ ስካውት አዎ፣ ያው ሰኞ ማክሰኞ እስከ አርብ ድረስ ያሉ ከውድ ስካውት ሲባል እሁድ ዛሬ የሚቀጥል ሳምንቱ ይመስላል። ግን ከሰኞ እስከ አርብ ያሉት ቀናቶችም ተካተዋል። ማለ ከ12 ሰዓት ጀምሮ ባለው ሰዓት ይታያል። የተለያዩ ብሔራዊ ቲያትርን ጨምሮ የሚታዩባቸው ቦታዎች ቀደም ሲል ቴድሮስም እየነገረን ነበር። መዝናናት ትችላላችሁ እንግዲህ ከስራ በኋላ ወጣ ስትሉ። እስከ እሁድ ሚሊዮን ዘፈን ይላል ለማገናኘት የምናደርገው ጥረት ከእሁድ እስከ እሁድ ይቀጥላል ይባል ነበር ጥሩ ድሮ። እንግዲህ ይሄን ካነሳ ነገር ስለ እሁድ ካነሳ ነገር ከእሁድ አንድ ሰው መልኛ ሙዚቃ ነው ተዘጋጀ። ድሮ አንዲት ጋዜጠኛ ነበረች አለ። እሺ እና ሁልጊዜ በስሟ ትርጉም አንድ ዘፈን ዘፍኗል ኬኔዲ አለ። እንግዲህ የዛሬውን ፕሮግራም የሚጨርሰው በስሜ በተዘፈረው ሙዚቃ ነው። እንደዛ አትልም፣ ያው ስሙ ነው የሚያቀባትና ይሄንን ሙዚቃ በመጋበዝ ነው ትላለች። ያው እንላለን አለ። እሺ ለማገናኘት ለማገናኘት የተደረገ ጥረት ነው። አንዳንድ ቀን እኔም የግርማ በየነ ኮለል መልክሽ ጸገነት የሚል ስለ ትግስት አልተዘፈነም። የአብዱ ኪያር ያው ቅኔ ያለው ሌላስ ደግሞ ነፍሴ ነሽ ትግስቴ ብሎልሻል። አይ ትግስት እንኳን ብዙ ይኖረዋል። ግን አንዳንዴ በስምሽ ራሱ ባይዘፈን ለምሳሌ እኔ ጥቅምት ውስጥ ነው የተወለድኩትና በቃ የጥቅምት አበባ ለእኔ ነው የተዘፈነው እያልኩኝ በደንብ አድርጌ ያዳምጣል። እንደዚህ ማገናኘት ነው ይቻላል። ከወሩ ጋር ማገናኘት ይቻላል። በግርማ አስበሻል። በጣም እንደዛ ሙልቅ ቀባለንም ታድለናል። ጸገነቶች የአብዱም እኮ አሪፍ ነው። የአብዱ ኪያር እንዴ በደንብ ራሱ ትግስቴ አይደል እንዴ? ትግስቴ እኮ ነው የሚለው ራሱ የሙዚቃው መጣሪያ ራሱ እንደዛ ካነሳ ነው ይቀርሞ በኋላ መጋበዝ አለበት። እሺ ሌላ አለ እንዴ? ስለ ትግስት እንፈልጋለን እናስባለን። ይዘቱ እንደዛ የሆነ ብዙ አለ፣ ብዙ ይኖራል። ብናነሳው ብዙ ነው የምናገኘው። እሺ ጊዜ ሚዛን የሚልም እኮ አለ። አይ ጊዜ ሚዛን ለሚዛን ወርቅ ሚዛን መልማጨስ ብዙ ይኖራል እኮ። ያልተዘፈነበት ርዕስ ማግኘት ነው አሁን እየከበደ የመጣው እንጂ የተዘፈኑ ያገር ብዙ ርዕስ ራሱ የለም እኮ። አሁን አንድ ቆንጆ ቃል ብቻ ትገኝ ደስ የምትል ቃሏን መደጋገም። አዎ እንደዛ ሆኗል እኮ። እሺ እንቀጥላለን እስከ 3 ሰዓት ድረስ። ስለዚህ ያው ከወድ እስከ ወድ አይደለም እንጋብዘው፣ አንድ ቆንጆ ሙዚቃ ጋብዘን ተመልሰን እንመጣለን።